የተወደዳችሁ በመላለም ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለበት መረጃ ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል የሩሲያው ፕሬዝደንት ምዕራባውያንን አስጠንቅቀዋል ላታቆሙን ላትደርሱብን አትነካኩን ብለዋቸዋል ሩሲያ በሃይፐርሶኒክ ሚሳይሎች ቴክኖሎጂ አለምን እየመራች መሆኑን ፑቲን አስታውቀዋል ፕሬዚደንቱ ምራባያን በቴክኖሎጂ መሳሪያዎች ከኛ በታች ናቸው በማለት በጉራ ተናግረዋል የሶስቱ ሀያላን የዘመናዊ የጦር መሳሪያ መታጠቅ ሽቅድድም በሁለት ሺ ሀያ ቀጥሏል አሜሪካ ሩሲያና ቻይና ከሰሞኑ አዳዲስ የተራቀቁ የቴክኖሎጂ መሳሪያዎችን እያስተዋወቁ ይገኛል አሜሪካ ቢያንድ ሰኛውን የኒውክሌር አቅም ያለው ቦምብ አውሮፕላን ሰርታ ማጠናቀቋንና ለውጊያ ዝግጁ መሆኑን በፔንታጎን በኩል ይፋ ማድረጓ ይታወቃል ይህ ቦምበኛ ሃይፐርሶኒክ ሚሳይሎችን ጨምሮ ሁሉንም አዳዲስና ነባር መሳሪያዎችን እንደሚይዝ ተገልጿዋል የየትኛው መገር አየር መከላከያ ሲስተም ማለፍ እንደሚችልም የአሜሪካ መከላከያ ሚኒስቴር አስታውቋል ዛሬ ደግሞ ሩሲያ በፕሬዝደንት ፑቲን በኩል በሃይፐርሶኒክ ሚሳይል ቴክኖሎጂ አለምን እየመራሁ ነው ብላለች ሩሲያ በሃይፐርሶኒክ ሚሳይሎች አለም አቀፍ መሪናት እናም ወደፊት ሌሎች ሀገሮች በሚደርሱብን ጊዜ እነዚህን አዳዲስ የጦር መሳሪያዎች ለመከላከል ቴክኖሎጂን የማዳበር አጋጣሚው ሰፊ ነው ሲሉ ፕሬዝደንት ቭላዲሚር ፑቲን ተናግረዋልም ነገር ግን በበለጸጉት እድገቶቻችን በእርግጥኛ መሪዎች ነን ሲሉ ፑቲን ተናግረዋል በተጨማሪም ሩሲያ ባህላዊ የጦር መሳሪያዎቿን በማሻሻል ረገድም በአለም ቁጥር አንድ ናት ብለዋልም ፕሬዝደንቱ ወደፊት ሌሎችም የዓለም ሀያላን መንግስታትም ተመሳሳይ የሃይፐርሶኒክ የጦር መሳሪያ ቴክኖሎጂ እንደሚኖራቸው ገልጸዋል ሌሎች ይህንን የጦር መሳሪያ ሲያገኙ እኛ ይህንን መሳሪያ ለመታገል የሚያስችል ዘዴ እንደሚኖረን የታወቀ ነው ብለዋልም ፑቲን የዚር ኮን ሃይፐርሶኒክ ክሩዝ ሚሳይል ምርመራ ተጠናቆ በ2022 ወደ አገልግሎት መግባቱን ገልጸዋል አንዳንድ የምራቢያን ወታደራዊ ጠበቅ አዲሱ የሩሲያ የጦር መሳሪያ ትውልድ ምን ያህል እድገት እንዳለው ተጠይቀው ምላሽ ሰጥተዋል እጅግ አደገኛ በማለት ምላሽ ሰጥተዋል የሃይፐርሶኒክ ሚሳይሎች ፍጥነት እንቅስቃሴና ከፍታ አንድ ላይ ተቀናጅተው ለመከታተልና ለመያዝ እጅግ አስቸጋሪ እንደሚያደርጋቸው ተናግረዋል በከባቢ አየር ውስጥ ካለው የድምፅ ፍጥነት በአምስት ወይንም በሰዓት 350 ኪሎ ሜትር ያህል ይጓዛሉ ይህ የባህጎራት መካከል ከሚገኝ የባላስቲክ ሚሳይል የበለጠ ፍጥነት አለው በተጨማሪም የሃይፐርሶኒክ ሽቅብ ያለው ተሽከርካሪ ቅርጽ ወደ ኢላማ ወይንም ከመከላከያው ርቆ እንዲጓዝ ያስላዋል የሞስኮ ወታደራዊ ወጪ ከዋሽንግተን ወጪ በጣም ያነሰ ነው ብለዋል ወታደራዊ ተንታኞቹ የአለም ባንክ ያወጣው መረጃ እንደሚያሳየው ሩሲያ በ2020 ለወታደራዊ ወጪ 62 ቢሊዮን የአሜሪካ ዶላር ወጪ አድርጋለች አሜሪካ ደግሞ 778 ቢሊዮን የአሜሪካ ዶላር ወጪ አድርጋለች ብለዋል የአሜሪካ የአየር ሚኒስትር ፍራንክ ኬንዳል ባለፈው ወር ለሮይተርስ እንደገለጹት አሜሪካ ቻይናና ሩሲያ እጅግ ከባድ የሆኑ የጦር መሳሪያዎችን ለመስራት በሚደረገው የጦር መሳሪያ ውድድር ላይ ተሳትፈዋል በጥቅምት ወር ደግሞ የአሜሪካ ከፍተኛ ወታደራዊ መኮንን ጀኔራል ማርክ ሚሌይ ወታድረ ጠበብት ቤጂንግ ከአሜሪካ ሚሳይል መከላከያዎች ለመሸሽ ስብት የተዘጋጀውን የምድር ምህዋር ስርዓት መስራቷን የሚያሳይ ይመስላል የሚሉትን የቻይና የጦር መሳሪያ ምርመራ አረጋግጠዋል የዋሽንግተን ፖስት ወታደረ ተንታኞች የሩሲያ ምስጢራዊ አዲስ የኒውክሌር መሳሪያዎች በርግጥም አስፈሪ ናቸው ብለዋል አዲስ የሩሲያ የጦር መሳሪያ በባህር ዳርቻዎች የሚገኙ ከተሞችን ራዲዮ አክቲቭ ሱናሚ ሊያጥለቀልቅ ይችላል ሩሲያ በአርክቲክ ወታደራዊ ሰፈር ገንብታለች በቅርቡ በቀጣይ የአየር ንብረት ቀውሳቢያ ከበረዶው በወጣ አካባቢ አዲስ የጦር መሳሪያ እየፈተነች ነው ተብሏል ሰሜናዊ የባህር ዳርቻዋን ለመጠበቅም ያስችላታል ወታደራዊ ተንታኞች የሩሲያ ዳድስ የጦር መሳሪያዎች የአሜሪካን የባህር ዳርቻ ከተሞችን በኒውክሌር ሱናሚ ሊያጥለቀልቁ ይችላሉ በማለት ማስጠንቅቀዋል የምዕራቢያን ባለስልጣናትና ባለሙያዎች የሩሲያን ሱፐር መሳሪያን በተመለከተ ያለውን ስጋት አጽንኦ ሰጥተው ተናግረዋል በየካይት ወር የሩሲያ የመከላከያ ሚኒስትር ሰርጌ ሹጉ የቶርፒዶ ምርመራ ቁልፍ ደረጃ ላይ ማሻሻይ እንዲደረግ ጠይቀዋል በዚህ አመት መገባደጃ ላይ ተጨማሪ ምርመራዎች እንደሚደረጉ ሲነን የመንግስት መገናኛ ብዙሃንን ጠቅሶ ዘግቧል በስውር የሚገኘው ቶርፒዶ የኒውክሌር ኃይል ማመንጫ መሳሪያ ነው አላማው የአሜሪካን ጨምሮ በባህር ዳርቻዎች ላይ የሚንሸራተቱ ጥቃቶችን ለመከት ነው ተብሏል የሩሲያ ባለስልጣናት ቶርፒዶ በርካታ ሜጋቶኖች ያሉት የጦር አናት ሊያደርስ እንደሚችል ይናገራሉ ይህ ደግሞ ለበርካታ አስርት ዓመታት በሰዎት ላይ አደጋ ሊያስከትሉ የሚችሉ ራዲዮ አክቲቭ መጎዶችን ሊፈጥር ይችላል ክሪስቶፈር ኤ ፎርድ ባለፈው ዳር ስለ ፓሲደን ቶርፒዶ ሲናገሩ የአሜሪካ የባህር ዳርቻ ከተሞች በሬዲዮ አክቲቭ ሱናሚ ሊጥለቀለቁ ይችላሉ ብለዋል የሩሲያ ኃይለኛ ጦር መሳሪያዎች በፍጥነት እየተጠናቀቁ መሆኑንም ገልጸዋል የኖርዌይ የመረጃ ኃላፊ የሆኑት ምክትል አድሚራል ኒልስ አንድሪያስ ስቴንኮነስ ፓሲዶንን የአዲሱ አይነት የኒውክሌር መከላከያ መሳሪያ አካል አድርገው እንደሚቆጥሩ ተናግረዋል እናም ደረጃ ላይ ነው ነገር ግን ስትራቴጂክ ስርዓት ነው ኢላማ ላይ ያነጣጥረ ነው እንዲሁም በአሁኑ ጊዜ ከሚፈተኑት አካባቢ ባሻገር ከባድ ተጽኖ አላቸው ብለዋል ማክሰር የተባለው የጠፈር ቴክኖሎጂ ኩባንያ በአርክቲክ የባር ዳርቻ ላይ የሩሲያ ወታደራዊ ቤቶችና የጦር መሳሪያዎች መገንባታቸውን የሚያሳዩ ሳተላይት ምስሎችን ማሳይተዋል እንዲሁም ፓሲዶንና ሌሎች ትራቅቅ አዳዲስ አዲስ ጦር መሳሪያዎችን እንደሚይዙ የሚጠበቁ የመሬት ውስጥ ማከማቻዎች ይፋ አድርጓል በሩሲያ ከፍተኛ ሰሜን አካባቢ ከሚገኙት ሌሎች መሳሪያዎች መካከል ሚግ 31 ቢኤም አውሮፕላኖች ቦምብ አውሮፕላኖችና በአላስካ የባህርዳር ቻቅረ በሚገኙ የራዳር መሳሪያዎች ይገኙበታል የሩሲያው ፕሬዚደንት ሁለት ኤም 39 ለመጀመሪያ ጊዜ የተደረገው በ2015 መሆኑንም ሲኤንኤን ዘግቧል ነገር ግን በወቅቱ እንደ ወረቀት ነብር ይቆጠር ነበር ባለሙያዎችና ባለስልጣናት የሩሲያ ወታደሮች በንድፍ ሐሳብ ብቻ ለማስፈራራት የታሰበ መስሏቸው ነበር ነገር ግን በተግባር ተከናውኗል የሩሲያ ኒውክሌር ሱናሚ ቶርፒዶ ስና ምህዳራዊ ውድመት ሊያስከትል ይችላል ይሁን እንጂ ሩሲያ ቶርፒዶንና እንደ ሃይፐርሶኒክ ሚሳዮች ያሉ ሌሎች አዳዲስ የጦር መሳሪያዎችን መሞከሯን ተከትሎ የምራው ባለስልጣናትና ባለሙያዎች የጦር መሳሪያዎቹን በቁም ነገር ማየት ጀምረዋል የኖርዌይ መከላከያ ጥናት ተቋም አለም አቀፍ ግንኙነት ፕሮፌሰር የሆኑት ካተርዚና ዚስክ ለሲንን ይህ ፕሮጀክት ወደፊት ምናልባትም በጦር መሳሪያ ቁጥጥር ውይይት ላይ ለማስፈራራት የሚያገለግል ፕሮጀክት ነው ብለዋል በራዲዮ አክቲቭ ውሃ የተዋቀረ ሱናሚ ሲፈነዳ በአይነ ህሊና የማይነገር ነገር ነው ነገር ግን ከመጀመሪያው የማቾች ቁጥርና ከኢኮኖሚ ውድመት ባሻገር በፓሲደን ሁለት ኤም 39 ላይ የደረሰው ጥቃት ከባድ አከባቢ ጥፋት ሊያስከትል ይችላል በማለት ባለሙያው ምዕራብያንን አስፈራርተዋል ወይንም አስጠንቅቀዋል ስነ ምህዳራዊ በሆነ መንገድ እንጨነቃለን በማለትም ተናግራዋል ይህ ንድፍ ሀሳብ ብቻ አይደለም እንዲያውም ባለፉት ጥቂት ዓመታት ውስጥ ከባድ አደጋዎች ሲከሰቱ አይተናል ሲሉ ለሲኤንኤን ተናግረዋል የኒውክሌር ብክለት ሊከሰት የሚችልበት መንገድ በፍጹም አለ የማኅበረ ፖለቲካ ቅራኔዎች የወደፊት እጣ መተንበይ አንችልም ነገር ግን ከዚህ መሳሪያ ሊያስከትል የሚችለውን ከሁሉ የከፋ ጥቃት በአለም ታሪካዊ ለውጥ ደረጃ ላይ በበቂ ማጉላት አንችልም በማለት እንዲህ ያሉ መሳሪያዎች በአጭ ጊዜ ወይንም የዓለምን ማስጠንቀቂያ በጥላት ንብረቶችና ወታደራዊ እንቅስቃሴዎች ላይ አደጋ ለማድረስ እንዲሁም ውድመት ለማስከተል ተወዳዳሪ ሌላቸው ናቸው ብለዋል ሌላው የሩ ያስፈሪው መሳሪያ ሳርማ የተባለው አር ኤስ 28 ከባድ አጉር አቋራጭ ባላስቲክ ሚሳይል ነው ይህ ሚሳይል የአሜሪካን የሚሳይል መለያ መሳሪያዎች ማለፍ የሚችል መሆኑ ተገልጿል ይህ ሚሳል የሚሸከማቸው የተለያዩ መሳሪያዎች ሲኖሩት በተፈለገ ርቀት ላይ ኢላማውን ለመምታት የሚያስችለው ቴክኖሎጂ እንደተገጠመለት ተገልጿል ፑቲንን መሳሪያ በተመለከተ ሲያስረዱ የተጠቀሙበት በኮምፒውተር የተቀነባበረ ቪዲዮ ሚሳይሉ ቦምቦቹን የአሜሪካ ግዛት በሆነችው ፍሎሪዳ ላይ ሲጥል ያሳያል ይህ መሳሪያ በአለም ላይ የትኛውም ሀገር የለውም ከተወሰነ ጊዜ በኋላ ግን ሊኖራቸው ያን ደግሞ እኛ ሌላ የተሻለ መሳሪያ ይኖረናል ብላዋል ቪላዲሚር ፑቲን ፑቲን ሚሳኤሉን ከሌሎች ሀገራት ቀድመው የሩ ሩሲያ ማድረግ መቻላቸውንም በጉራ ተናግረዋል እነዚህ አዳዲስ የሩሲያ የቴክኖሎጂ መሳሪያዎች የመጀመሪያው ርቀት የማይገድባቸው በኒውክሌር የተደገፉ አህጉር አቋራጭ ሚሳይሎች መሆናቸውም ተገልጿል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተጠናቋል ተጨማሪ የቴክኖሎጂና ወታደራዊ መረጃዎች በቶሎ እንዲደርሳችሁ ሰብስራዊ ማድረግ የደውል ምልክቱን በመጫነ ኢትዮ ሚዲያ ቤተሰብ ይሁኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክሼር ድጋፋ